ሰላም ውድ የቻናሌ ቤተሰቦች እንደምን ከረማችሁ? እኔ ነጻነት ነኝ። ዛሬ ደግሞ በአዲስ ቪዲዮ ተመልሻለሁ። ለዛሬ ያዘጋጀውላችሁ ቪዲዮ ወደ ሎንግ ቢች እንሄዳለን። ሎንግ ቢች ከሲያትል የ3 ሰዓት የመኪና መንገድ ነው። ከፖርትላንድ ደግሞ የ2 ሰዓት መንገድ ነው ማለት ነው። በጣም ቅርብ ነው። እንደዚህ ዊኬንድ ላይ ወጣ ብላችሁ በተለይ አሁን ሙቀት ሰዓት ስለሆነ ወጣ ብላችሁ ዘና የምትሉበት ቦታ ነው ማለት ነው። ከተማዋ ደግሞ በጣም የምታምር ግን በጣም ትንሽዬ 1500 ሰው ብቻ የሚኖርባት ከተማ ነች። ምግባቸው በጣም ይጣፍጣል። ብዙ አይነት ከተለያየ ዓለም የምግብ አይነቶች አሉበት። አሳቸው በጣም ፍሬሽ በጣም ደስ ይላል እና በጣም ደስ የምትል ቦታ ናት ማለት ነው። ይሄ እንግዲህ የምታዩት ወደ ቢቹ እየሄድን ነው። ወደ ቢቹ በመኪና መንዳት ትችላላችሁ ማለት ነው። እስከ ውሃው ድረስ መኪና እየነዳችሁ በተለይ ደግሞ ልጆች ሲኖራችሁ ረጅም መንገድ ወክ ከማድረግ እዛው ውሃው ድረስ እየነዳችሁ መሄድ ትችላላችሁ። ግን መኪናችሁ ፎር ዊል ድራይቭ መሆን አለበት አሸዋ ውስጥ እንዳይቀረቀር ማለት ነው። እና ይህ ሎንግ ቢች በጣም ረዘም ያለ ለዛ ነው ሎንግ ቢች የተባለው። በጣም ረጅምና ሰፋ የሚል እና በጣም ፍላት የሆነ የቢች አይነት ነው። ለዛ ነው ሰው እንግዲህ በጣም ረጅም ስለሆነ ዘርዘር ብሎ ያለው ማለት ነው። ዊኬንድን እንግዲህ እንደዚህ አሳልፈናል። እናንተም እንደምትወዱት ተስፋ አደርጋለሁ። እንግዲህ በቪው ዘና በሉ እላለሁ። እዚህ ጋር ደግሞ እንደምታዩት ትንሽዬ እንደ ተራራማ ነገር ድንጋዮችም አሉበት which is ደግሞ ደስ የሚለው እዚህ ጋር እንትን አለ ሲ ላይፍ ብዙ አሳዎች ብዙ የተለያዩ ውሃ ውስጥ የሚኖሩ እንስሳቶች ሼሎች እና የተለያዩ አይነት እንስሳቶች ይታያሉ እንደምታዩት እዚህ ጋር ደግሞ እንግዲህ በድንጋይ መካከል እየነዳን ያለ ነው። ትንሽ ያስፈራል ግን ደስ ይላል። አድቬንቸር ነገር ነው። ያ እንደምታዩት አሸዋ ላይ እንደዚህ የተነዳ መኬድ ይችላል ማለት ነው። እንግዲህ ላሳያችሁ የፈለኩት ኮሎምቢያን ሪቨርስ እና ቋርጥ ያለውን ብሪጅ እንድታዩት ብዬ ነው። በጣም ስለወደድኩት እና ደግሞ ውሃው በጣም ብቻ ቪው በጣም ደስ ይላል። ትንሽ ያስፈራል። በጣም ትልቅ እና ረጅም ስለሆነ ወደ 4 ማይልስ ነው የሚሆነው። እንግዲህ ይሄ ብሪጅ በጣም ረጅም ነው። ይሄ ብሪጅ ቀጥታ ከዚህ ወደ ኤልኤ ይወስዳል ማለት ነው። ስፔሻሊ ሮድ ትሪፕ ምናምን ሲኖር በዚህ መንገድ መጠቀሙ ጥሩ ነው ብዬ እላለሁ። ትልቅ እንደሆነ እዩትማ። እዚህ ጋር እንግዲህ ላሳያችሁ የፈለኩት የብሪጁን ትልቅነት ነው። ወደ ላይ እንዴት ከፍታው ትልቅ እንደሆነ ከመሬት ያ በጣም ረጅም ነው። ያ እንግዲህ እኛ ዊኬንዳችንን እንደዚህ ወጣ ብለን ሪፍሬሽ አደረግን። እንደምትወዱት ደግሞ ተስፋ አደርጋለሁ። እኔ እንግዲህ ወደ ቢች ሲሄድ በጣም የሚያስደስተኝ ነገር የባህሩን ድምጽ መስማት፣ ዋክ ማድረግ ከልጆቼ ጋር ደግሞ
አሸዋ ላይ መጫወት በጣም ያስደስተኛል። ሌላው ደግሞ በጉጉት የምጠብቀው ሰንሴት ነው ማለት ነውና እሱ በጣም በቃ ሁሌ ልቤ ስቅ ብሎ በጉጉት ነው ሰንሴት የምጠብቀው። እናንተም እንደኔ ከሆናችሁ እስቲ ንገሩኝ። ያ ደስ የሚል ዊኬንድ ነበረ፣ ቀለል ያለ ደስ ብሎን ሪላክስ አድርገን የመጣ ነው። በዚሁም ለምን አላሳያችሁም ብዬ ላስት ሚኒት ላይ የቀረጽኩት ነው። እንደምትወዱት ተስፋ አደርጋለሁ። እንግዲህ በቪው ተዝናኑ እላለሁ። ለዚህ ቻናል አዲስ የሆናችሁ እንኳን ወደኔ ቻናል በሰላም መጣችሁ። ላይክ፣ ኮሜንት፣ ሼር፣ ሰብስክራይብ በማድረግ ወደዚህ ፋሚሊ እንድትቀላቀሉ በትህትና ጠይቃለሁ። አብራችሁ የነበራችሁ ሼር እያደረጋችሁ በርቺ እያላችሁ የነበራችሁ እስካሁን ያላችሁ ቤተሰቦቼ ደግሞ እግዚአብሔር ያክብርልኝ። ቴንክ ዩ ሶ ማች። በሚቀጥለው ቪዲዮ እስክንገናኝ መልካም ጊዜ። ባይ